በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕለተ ሰሉስ የሚነበብ የአባታችን የአቡነ ሀብተ ማርያም ገድል ይህ ነው። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጼ ብለን ምንም ላጠይቁ አካላት ሶስት ብንል፣ በባሕርይ በሕልውና አንድ አምላክ ብለን አምነን በዕለተ ሰሉስ የሚጸለይ የአባታችንን የአቡነ ሀብተ ማርያምን ገድል ማንበብ እንጀምራለን። ከዚህ በኋላ በአባ ሳሙኤል ገዳም ወጥቶ እላ አድባር ወደምትባል ወደ ሌላ ገዳም ሄደ። ከቦታውም ደርሶ ጥቂት ከቆየ በኋላ እግዚአብሔር ከመረጠው ከአባ መልከጼዴቅ እጅ የምንኩስናን ሥርዓት ተቀበለ። ከዚያም ክቡራን መነኮሳት ወደሚኖሩበት ሂዶ በዚያ ታላቅና ጽኑ መንፈሳዊ ተጋድሎን ጀመረ። እነሆ ጻድቁ አባታችን አቡነ ሀብተ ማርያም በባህር መካከል ቁሞ 150ውን መዝሙረ ዳዊት እየደገመ በዚያውም ላይ በባህር ውስጥ ሰጥሞ ውሃ ቀፈቱ ላይ እስከሚደርስ ሰጥሞ በተጨማሪ 500 ጊዜ ይሰግድ ነበር። እህልን በሰባት ቀን አንድ ጊዜ እንጂ ሌላ ጊዜ አይበላም ነበር። ከጥቂት ጊዜም በኋላ እህልን መብላቱን ትቶ እንደ በረሃ አዋልያ ቅጠል ብቻ መብላትን ጀመረ። 40 ቀን የሚጾምበት ጊዜ ነበር። 80 ቀንም የሚጾምበትም ቀን ነበር። ቅጠልንም ቢሆን እህልንም ቢሆን ቀዝቃዛ ውሃንም ቢሆን ምንም አይቀምስም ነበር። በሌሊትም በባህር ውስጥ ቆሞ መዝሙረ ዳዊትን እየደገመ በባህር መሃል ይሰግድ ነበር። ቀደም ብለን እንደነገርናችሁም በቀንም አራቱን ወንጌላትና ሌሎችንም የጸሎት መጻሕፍትን ይደግም ነበር። በእንዲህ አይነት ጽኑ ገድልም ብዙ ጊዜ ኖረ። ይህን ሁሉ ጽኑ ገድል እያደረገ ፊቱ እንደ ንጋት ምስራቅ ኮከብ ይበራ ነበር። ገድልና ድካም ባበዛና በጨመረ ቁጥርም ጸጋ ረድኤቱ ይጨምርለት ነበር። ከዚያም በኋላ ከዚህ ተነስቶ ወደ ምስራቅ ሄዶ ጎሃር ወደምትባል ሀገር ደረሰ። በዚያም ቦታ በተሰራች ቤተ ክርስቲያን ተጠግቶ ከዚያም የደጀ ሰላም ፍርስራሽ አግኝቶ ከፍቶ ገብቶ በእርሷ ሆኖ መጸለይ ጀመረ። የበፊት ጽኑ ተጋድሎውንም አልተውም ነበር። አራቱንም ወንጌላት ከማንበብ ጋራ ድካምና ተጋድሎንም ባበዛ ጊዜ ቅዱስ ሚካኤልንና ቅዱስ ገብርኤልን በቀኝና በግራ አስከትሎ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ በጋህር ታየው። ጌታችንም ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወደቀና እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈሳዊ ሕይወትን አሳደረበት። የመረጥኩ ወዳጅ ሀብተ ማርያም ሆይ ጽና በርታ አለው። የመጣሁት አጸናህና ሰውነትህንም እንደ ንስር አድሳት ነው እንጂ ላጠፋ አይደለም። ወዳጅ ሀብተ ማርያም ሆይ ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያት ተጽፎልሃል ብዬ በእውነት እነግርሃለሁ። ለአንተ ለወደድኩህና ለመረጥኩህ ለወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ሁሉ ተጭነ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጠሃለሁ። እንዳንተ ካሉ በዋሻ በመሬት በፍሩክታ ከሚኖሩ ከመረጥኳቸው ቅዱሳን ትገናኝም ዘንድ ወደ ምስራቅም ወደ ምዕራብ ወደ ሰሜንም ወደ ደቡብም ትሄድበት ዘንድ የብርሃን ሰረገላ ሰጥቻለሁ። ከሰው ፊት ከተሰወሩ ባሕታውያን ጋርም ኑር። ዳግመኛም የሉቃስንና የዮሐንስን ወንጌልን ባነበብክ ጊዜ በእርሱ ተጭነ ሥጋዬን ደሜን ለመቀበል ኢየሩሳሌም ትደርስበት ዘንድ የእሳት ሰረገላ ሰጥቻለሁ አለው። በጸሎተ አምኖ በጎ ሥራ ለሚሠራልህ ሁሉ በሕይወት ሳለህ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከመ ሁሉ እምርልሃለሁ ብዬ ቃል ኪዳን ሰጥቻለሁ። በሕይወቱ ሳለ የሚሻ መልካምንም ሥራ ሁሉ አደርግለታለሁ። ከሞተም በኋላ መንግሥተ ሰማያትን አወርሰዋለሁ። በባለመዋልነትህ እቀበላለሁ። ከአንተ ጋርም ደስ አሰኘዋለሁ። አንተ ከሞትክህም በኋላ ስምህን የጠራውንና ዝክርህን የዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝን በህሊና ያሰበውን በልቡና የወሰነውን እፈጽምለታለሁ። አንተን ገድልህን ቃል ኪዳንህንም የናቀውንና ያቃለለውን ሁሉ ፍጹም መበቀሌን እበቀለዋለሁ። ወደ መከራ ቦታም አወርደዋለሁ።
በበጎ ሳይሆን በመዓት ዓይን እመለከተዋለሁ። ጠላቶችን ይበቀልልህ ዘንድ ወዳጆችንም ይጠብቅልህ ዘንድ መልእክተኛ የሚካኤልም ዘወትር አይለይህ። የሰጠውንም ቃል ኪዳን እንዳልነሳ በራሴ ማልኩልህ። ከእናት ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩ እንጂ በብዙ ገርልህና በድካም ብቻ የወደድኩ አይደለም። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አልተምኩ። ፊቅጦርን ከሰማዕታት ሁሉ አብልጬ እንደ ወደድኩት አንተንም ከመነኮሳት ሁሉ አብልጬ ወድጄ አለውና ይህ የሰጠው ቃል ኪዳኔ ለዘላለም ይሁንልህ አለው። አባታችን አቡነ ሀብተ ማርያምም ይህን ቃል ከጌታችን ከኢየሱስ ክርስቶስ አንደበት ሲነገር በሰማ ጊዜ ከምድር በላይ ባለ በሰማይ ከሰማይ በታችን ባለ በምድር ፈጽመ የወደድከኝ ለአንተ ለፈጣሪ ምስጋና ይግባህ ብሎ ወድቆ ሰገደ። ሚካኤልና ገብርኤል ይህን ምስጋና ሲያመሰግን በሰሙ ጊዜ በእውነት ለአምላክ ምስጋና ይገባል አሉ። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። አባታችንም ዘወትር በትጋት በጾምና በጸሎት በዚያ ኖረ። ነፍሱንም ከዛሬ ጀምሮ ሁልጊዜ እንደ መላእክት ዘወትር ትተኚ ከፈጣሪሽም ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና ያደረግሽው በጎ ነገር ሳይኖርሽ ከእርሱ ከፈጣሪሽ ይገባሻል፣ ቃል ኪዳንም ተቀብለሻልና አትተኚ ይላት ነበር። ተመልሰን የአባታችን የአቡነ ሀብተ ማርያምን የገድሉን ነገር እንናገር። ከዚህ በኋላ መውጊያ ያለው የብረት ሰንሰለት አበጀ። ይኸውም በመካከሉ ያለው ስለት ሰይፍ ይመስላል። ልተኛ በወደድኩ ጊዜ እንዲወጋኝ ብሎ እንደ ዝናር በወገቡ ታጠቀው። ስለዚህ እንቅልፉን አቋርጦ እንደ መላእክት ትጉ ሆነ። በመሸም ጊዜ 150ውን መዝሙረ ዳዊት 15ቱን ነቢያት 5ቱን ማኅሌተ ሰሎሞንን እስኪፈጽም ድረስ ከቀዝቃዛ ባህር መካከል ቁሞ ይደግም ነበር። ጎህ በቀደደ ጊዜ እንዳይታወቅበት ከባህር ወጥቶ ከጎጆ ገብቶ በሩን ዘግቶ 4ቱን ወንጌላት ይደግም ነበር። እንዲህ እየሰራ ብዙ ዘመን ኖረ። ቅዱስ ሚካኤልም ሁልጊዜ ይጎበኘው ነበር። ወንድሞቹ መነኮሳት፣ ወዳጆቹ ምዕመናንን ሊጠይቁት በመጡ ጊዜ ቅዱስ ሚካኤል አባታችን ሀብተ ማርያምን እነገሌ ከበር ቁመዋል፣ ጉዳያቸውም እንደዚህ ነው፣ ወጥተህም አነጋግራቸው እያለ ያማክረው ነበር። እንዲህ ብሎ ቢጠይቅህ አንተም እንዲህ ብለህ መልስለት ይለው ነበር። እርሱም ቅዱስ ሚካኤል እንደነገረው ወጥቶ ወንድሞቹን ያገኛቸው ነበር። ቅዱስ ሚካኤል ለአባ ሀብተ ማርያም አስቀድሞ እንደነገረው ወንድሞቹ የሚሹትንም የሚነግሩት ነበር። የመላእክት ሁሉ አለቃ ቅዱስ ሚካኤል እንዳዘዘውም ሀብተ ማርያምም ለወንድሙ እንዲህ ይለው ነበር። ከዕለታት በአንድ ቀን ቅዱስ ሚካኤል ዕጣን በሚታጠንበት ጊዜ አቡነ ሀብተ ማርያምን ከቤተ መቅደስ አስገብቶ ከስላሴ መንበር ፊት ስገድ አለው። አባታችን አቡነ ሀብተ ማርያምም ከስላሴ መንበር ፊት ሰግዶ በፍርሃትና በረራድ ሆኖ ቆመ። ዳግመኛም ቅዱስ ሚካኤል የሚያጥነውን ቄስ በቤተ ክርስቲያን እጅ ንሳ አለው። ከዚህ በኋላ አባ ሀብተ ማርያም በቤተ ክርስቲያን ቄሱን እጅ ከነሳው በኋላ ቅዱስ ሚካኤል ወጥተህ ወደ ቀድሞ ቦታ ግባ አለው። የመላእክት ልማዳቸው ነውና የሚያጥነው ቄስ ቤተ ክርስቲያን መግባታቸውንና መውጣታቸውንም ምንም አላወቀም። ለመራዳትም ለመበቀልም በተላኩ ጊዜ እግዚአብሔር አዟቸው ሊገለጡለት ለወደዱት ነው እንጂ ተገልጠው ለማንም በጋድ አይታዩምና። ከጥቂት ቀን በኋላም ቅዱስ ሚካኤል አባ ሀብተ ማርያምን ይስሐቅ የሚባል ጳጳስ መጥቶልሃልና ሂደ ከእርሱ ተባርከ የድቁና ማዕረግ ተቀበል አለው። እርሱም ጌታዬ እሺ አለ። ቅዱስ ሚካኤል ካዘዘው በቀር ምንም አይሰራም ነበርና ባልንጀራ ከባልንጀራው እንደሚነጋገር በራእይም ሆኖ በገሃድም ሆኖ ቅዱስ ሚካኤል የነገረውን አይተላለፍም ነበርና ቅዱስ ሚካኤል እንዳዘዘው አቡነ ይስሐቅ ከሚባል ሊቀ ጳጳስ ዘንድ ሂዶ ማዕረገ ዲቁናን ተቀበለ። ቅዱስ ሚካኤል በረድኤት ከእርሱ ጋር ነውና የዲቁና ማዕረግ ተቀብሎ ወደ ቦታው ተመለሰ። መንገድም በሚሄድበት ጊዜ አብሮት ይሄድ ነበር። ባየው በሰማውም ዘንድ ባለሟልነትን እየሰጠ ያጸነዋል። በአባ ሀብተ ማርያም ላይም ክንፉን ይጋርር ነበር። ወደ ቤትም በገባ ጊዜ ገብቶ አብሮት ይቀመጥ ነበር። የመላእክትን ስም እየጠራ ሰማያዊ ምስጢርን ይነግረው ነበር። መጽሐፍትንም ባነበበ ጊዜ ኃይለ ቃሉን ይተረጉምለት ነበር። የማያውቀውንም ነገር
የተሰወረውንም ምስጢር ያስረዳው ነበር። ከእንስሳት ጩኸት ጀምሮ ከዱር አራዊት ድምፅና እስከ አዕዋፍ ቋንቋም ያስረዳው ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ሀብተ ማርያም ወደ ሰጠው ቃል ኪዳንም እንመለስና አንተን ያከበረ እኔን አከበረ፣ አንተን የናቀ ያቃለለ እኔንም የናቀ ያቃለለ ነው ብሎ ቃል ኪዳን እንደ ሰጠው እናስታውቃችሁ። ከቅዱሳት መጻሕፍት በብዙ ምስክሮች አምጥተን ባስረዳናችሁ ነበር። ነገር ግን መጽሐፍ መጻሕፍትን ከመጠን በላይ ማብዛት ልብ ያዘነጋል እንዳለ በመጠኑ ተው ነው። ነገር ግን ይህን ታላቅ ጻድቅ የናቀና ያቃለለ ፍዳና መከራ እንዳለበት፣ ያከበረው ደግሞ ብዙ ጸጋና ምሕረትን እንዲያገኝ ከአቡነ ተክለ ሃይማኖት ልጆች አንዱ ከሚሆን ከአባ ኢያሱ ገድል የዚህ ጻድቅ ልዕልና አግኝተን አቀረብንላችሁ። አባ ኢያሱ የሚባል ጻድቅ በጽርቁና በትሩፋቱ ከስምንቱ ኖሎታ አባግዕ አንድ ነው። ይህ ንዑድ ክቡር የሚሆን አባ ኢያሱ እግዚአብሔርን ደስ በማሰኘት ሰውንም በመውደድ ጸንቶ በደብረ ሊባኖስ ኖረ። የሀገሩ ሰዎች በደብረ ሊባኖስ መኖሩን ሰምተው ብዙ ጊዜ ሲያለቅሱ ለነበሩ ለእናትና ለአባቱ የምስራች ነገሯቸው። ለሞተ ሰው ከበሮ እየመቱ በገና እየደረደሩ ብህንዛ መለከት እየነፉ የአማራ ሰዎች ከኬልቄዶን ሰዎች ጋር በለቅሶ ልማድ አንድ ስለሆኑ በእንዲህ አይነት ሲያለቅሱ ኖሩ። ነገር ግን በለቅሶ አንድ ቢሆኑ በሃይማኖት የተለያዩ ናቸው። መኖሩን ከሰሙ በኋላም ከወንድሞቹና ከአገሩ ሰዎች ብዙ ሰው አስከትለው የደብረ ሊባኖስ መምህር የሚሆን ከአባ መርቆሪዎስ ጋር እናት አባቱ ወደ እርሱ መጡ። ደብረ ሊባኖስን በደረሱ ጊዜ ወደ ሀገራቸው እንዲወስዱት ልጃቸው አባ ኢያሱን ይሰጣቸው ዘንድ የደብረ ሊባኖስ እጨጌ አቡነ መርሃ ክርስቶስን ለመኑ። አባ መርሃ ክርስቶስም ይህን ሰምቶ በዓለማዊ ሥራ ምንኩስናውን ልታፈርሱ ወደ ተወውም ዓለም ልትመልሱት ትወዳላችሁን ብሎ በእናት በአባቱ ላይ ተቆጣ። እኔ እርሱን አልሰጣችሁምና ተመልሳችሁ ወደ አገራችሁ ሂዱ አላቸው። ኢያሱ ልጃችን ሀገሩ ደርሶ አንድ ጊዜ ወደ አንተ ይመለሳል ብለው ከመምህሩ ፊት ስጠን ብለው ብዙ ስላለቀሱ ከዚህም በኋላ በእግዚአብሔር ፈቃድ ሰጣቸውና ሀገሩም ከደረሰ በኋላ የቀደመ ሥራውን አልተውም። ከባህር ውስጥ ቆሞ ሰውነቱን በአለንጋ እየገረፈ ማቅ ለብሶ 400 እየሰገደ ይጋደል ነበር እንጂ የቀድሞውን ሥራ አልተውም። ይህም ሁሉ ሥራ ውስጥ በሌሊት ነው። በመዓልትና በሌሊት መዝሙረ ዳዊትን ሳያቋርጥ እየደገመ አባቶቻችን ሐዋርያት እንዳዘዙ አቁጣሮውን እያደረሰ አንቀጸ ብርሃንን በየጊዜ እየደገመ አቁጣሮውንም ካደረሰ በኋላ ቀን ወንጌለ ዮሐንስን ይጸልይ ነበር። ከድካም ብዛትም የተነሳ ሰውነቱ ሻከረ። እንዲህ ባለ ሥራ ሳለ ቅዱሳንን ትፈልግ ዘንድ ወደ ሌላይቱ አገር ሂድ እንጂ በዘመዶች መካከል ለምን ትኖራለህ የሚል ሐሳብ መጣበት። ይህንንም ሲያስብ ቅዱስ ሚካኤል ተገልጦ መንግሥተ ሰማያት የምትወረስ ወደፊት ናትና እርፍን ይዞ ወደ ኋላ የሚያርስ ስለሌለ ልቦና በጎ ነገርን አስቧል አለው። መልአኩ የሚሄድበትን መንገድ ስላሳየውም ከአገር ወጥቶ ለሸዋ ምስራቅ ወደምትሆን ሀገር ሂዶ ቁትርፍ ወደምትባለው ሀገር ደረሰ። ወደ ሀገሪቱ ከመግባቱ አስቀድሞ በመንፈስ ቅዱስ ጽንዕት በሰውነቱ አርጅና ድካም ለምትሆን ሊያ ለምትባል አንዲት ሴት ራእይ ተገለጸላት። ራእይዋም ግሩም የሚሆን መልአክ ተገልጦ የምትፈልጊውን መንፈሳዊ ሥራን የሚፈጽምልሽ ዮሐንስ የሚባል መልእክተኛዬን እነሆ እኔ እልክልሻለሁ የሚል ነው። ንዑድ ክቡር የሚሆን አባ ኢያሱ ግን ቤቷ ለቤተ ክርስቲያን አቅራቢያ ስለሆነ ደግ ከምትሆን ሴት በርም ቁሞ ክፈቱልኝ ክፈቱልኝ እያለ በሩሩን ሲመታ ሰዎቹ ከቤት ወጥተው ከወዴት መጣህ ብለው ስለጠየቁት ከደብረ ሊባኖስ ነው አላቸው። ከደብረ ሊባኖስ መምጣቱን ሰምተው ለሴቲቱ ይህን ይነግሯት ዘንድ ወደ ቤት ገቡ። ይህ ደገኛ መነኩሴ ከደብረ ሊባኖስ መጣሁ ይላል አሏት። ያችን ባልቴት ይህን ሰምታ በህልሜ ያየሁት ራእይ ደረሰልኝ ስትል አጨበጨበች። ምን አየሽ ብለው ጠየቋት። መልኩ ግሩም የሆነ ሰው ተገልጦልኝ የምትሽውን መንፈሳዊ ነገርን ሁሉ የሚፈጽምልሽ ዮሐንስ የሚባል መልእክተኛዬን እነሆ ልክልሻለሁ ብሎኛል አለቻቸው። እውነት እንደሆነ እስኪ ስሙን ጠይቁት አለቻቸው። ሰዎቹ ወደ እርሱ ወጥተው ሊያ ጠይቁት ብላ እንደላከቻቸው ስሙን ጠየቁት። አባ ኢያሱም በዚህች አገር ለመኖር እወዳለሁና ስሜን የነገርኳቸው እንደሆነ
የአገሬ ሰዎች መጥተው እንደ ቀድሞ እንዳይወስዱኝ ስሜን ልለውጥ ብሎ መልአክ ለልያ እንደነገራት ስሙን ለውጦ ዮሐንስ ነው አላቸው። እነርሱም እየተፋጠኑ ወደ ቤት ገብተው ለደከመች ልያ ለምትባል ሴት ስሙ ዮሐንስ እንደሆነ ነገሯት። ፈጽሞ ደስ ካላት በኋላ ለፈጣሪ እግዚአብሔር ድካሜን አይቶ የሰጠኝን አገልጋይን አምጡልኝ አለች። ቅዱስ ኢያሱን ባስገቡትም ጊዜ ሊያም ደስ ብሏት አክብራ ከሳመች በኋላ በመልካም ወንበር አስቀመጠችው። ድካሜን ለማራቅ በእግዚአብሔር ፈቃድ ልትረዳኝ ወደ እኔ የመጣ አባቴ ሆይ አመጣጠ መልካም ነው፣ ደህና ነህን አለችው። ቅዱስ ኢያሱም ወዴት ታውቂኝና ይህን አልሽኝ አላት። የተመረጠ ሊያም አስቀድማ ወደ እርሷ እንዲመጣ ያየችውን ራእይ ሁሉ ከመጀመሪያ እስከ መጨረሻ ያለውን ተርካ ነገረችው። አባ ኢያሱም ይህን ራእይ ሰምቶ አድንቆ በእግዚአብሔር ፈቃድ እንዳገለግልሽ ያጽናኝ እንጂ በተቻለኝ አገለግልሻለሁ አላት። ከዚህ ዓለም በሞት እስክትለይ ድረስ የምትወደውን መንፈሳዊ ሥራ እየፈጸመ ሲያገለግላትም ኖረ። አባ ኢያሱም ክብርት ከምትሆን ሊያ ቤት ሳለ አባ ሀብተ ማርያም መጥቶ ተገናኘው። ከእርሱ ጋር ፍቅርን ስላጸና እንደ በጎ አገልጋይ ወገቡን ታጥቆ ይከተለው ነበር። እግዚአብሔርም ለአባ ሀብተ ማርያም በጋር ተገልጾ እንዳንተ ወደዋለሁና በፊትም በኋላም የገለጽኩልህን ምስጢር ለአባ ኢያሱ ንገረው ብሎ አዘዘው። ምክንያቱም በእኔ ፍቅር አባቱን፣ እናቱን፣ ወንድሞቹን፣ ዘመዶቹን የወዳጅ ፍቅርን ትቶ በመንፈስ ቅዱስ ብቻ የተዛመዳትን ቅድስት ሊያን ያለምንም ቸልታ ያለምንም ወቀሳ ያገለግላታልና ለአንተም በተልኮ ይጠቅመሃልና ንገረው አለው። አባታችንም አቡነ ሀብተ ማርያም ይህንን ሰምቶ ሰገደና ላናገረው ቃለ እግዚአብሔር እሺ ጌታ ያለው። ወዲያውኑ አባታችን አቡነ ሀብተ ማርያም አባ ኢያሱን ጠርቶ ያዘዘህን የአምላክህን የእግዚአብሔርን ቃል ስማ ልንገርህ፣ የታዘዝሁትንም በፈቃደ እግዚአብሔር ያየሁትንም የተሰወረ ምስጢርን እነግርህ ዘንድ ነውና ብሎ ምስጢርን ሁሉ ነገረው። አባ ኢያሱም ይህን ነገር ግሩም ምስጢር ከአባ ሀብተ ማርያም ቃል በሰማ ጊዜ በጣም እያደነቀ በልቡ ሰው ሲሆን እንዴት ለዚህ ጸጋ መብቃት ይችላል አለ። አይሆንም፣ እኔ እንደምለው ግን ይህ መነኩሴ ሐሰት ነገር ተናገረ፣ ከመጽሐፍ የሌለውንም ብሎ ናቀበት፣ አቃለለበትም። ያን ጊዜም አባታችን አባ ሀብተ ማርያምም በህሊናው እንደናቀው እንዳቃለለውም አውቆ ልጄ ሆይ በልብህ ውስጥ ክፉ ነገር ለምን ገባ? እኔን ይህን ምስጢር አምላክ ነግርህ ዘንድ አልወደድኩም። ነገር ግን እርሱ ነግርህ ዘንድ ከዚህ በፊት የነገረኝንና በኋላም የነገረኝን ነግርህ ዘንድ አዘዘኝ እንጂ። አሁንም እውነተኛ መነኩሴ ከሆንክ ሱባኤ ገብተህ ሐሰቱንና እውነቱን ተረዳው አለው። ያን ጊዜ አባ ኢያሱ በጣም ተቆጣና እኔስ አላቃለልኩም፣ ነገር ግን ለሰው ልጅ በጣም የረቀቀውንና የጠለቀውን ምስጢር አምላክ እንዴት ማወቅ ይቻላል አልሁ እንጂ አለው። አቡነ ሀብተ ማርያምም ወዳጅ ከወዳጅ ጋር እንደሚናገር እግዚአብሔር በጋህር የነገረኝን ነው እንጂ ከፈጣሪ ያላገኘሁትን በሐሰት በህልም ወይም በራእይ አየሁ ብዬ የነገርኩ አይደለም ብሎ አለው። እውነት ከተናገርን ልቡና ሲያውቅ በሐሰት አልናኩህም አላቃለልኩህም ያልከው እውነት ነውን? አለው። አምላክ ግን የተሰወረውን ሁሉ ያያል። የሰው ልብ ቀርቶ የአራዊት፣ የእንስሳት፣ የአዋፍ ልብ የሚያስበውንም እንኳን በእርሱ ዘንድ ግልጽ ነው አለው። ከዚህ በኋላ ምልክት እንዲሆነው ከልጅነቱ እስከ እውቀቱ የሠራውን ኃጢአት ሁሉ አንድ በአንድ ዘርዝሮ ነገረው። ከንጽሐ ልቡና ማዕረግ ደርሶ ነበርና የነገረው ነገር ከእግዚአብሔር መሆኑንም ገልጾ ነገረው። ዳግመኛም ይህን ኃጢአትህን ለመምህረ ንስሐ ተናዘዝ አለው። ይህን ኃጢአት ግን ለካህን አልተናዘዝክም፣ ረስተ ስላልተናዘዝህ የእግዚአብሔርን ቃል ወደ ኋላ ጥለሃል። በመጽሐፈ ኪዳን በኃጢአት የወደቀ ቢኖር ኃጢአቱን አይርሳ፣ ኃጢአቱ የማይረሳ ነውና እንዳለ በተዘነጋ ኃጢአት ምክንያትም በልብህ የገባ ሰይጣን መንፈስ ቅዱስን እንድትዋሽ አደረገ። ልጄ ኢያሱ ሆይ ነገር የእውነትም እንደሆነ ወይም ውሸት እንደሆነ እስኪ ተረዳው። ያን ጊዜ አባ ኢያሱ የነገረው ነገር ሁሉ እጹብ ስለሆነበት ሊመልስለት ስላልቻለ ማስተባበል አልሆነለትምና አድንቆ ዝም አለ። አባ ኢያሱም አቡነ ሀብተ ማርያምን አባቴ ሆይ አስቀይሜሃለሁና ስለ ፈጣሪያችን ስለ እግዚአብሔር ብለህ ይቅር በለኝ አለው። አባታችን አቡነ ሀብተ ማርያምም እኔስ የወልደ እግዚአብሔር ተገዥ ነኝና ምሬሃለሁ፣
ነገር ግን በእኔ አድሮ የነገርህን ቃለ እግዚአብሔር ሐሰተኛ አድርገኸዋልና እግዚአብሔርን ይቅር በለኝ ማለት አለብህ አለው። አሁንም ተመልሰው ወደ ቤት ግባ፣ ከእኔ ጋር ስለቆየህ የምትረዳት ደካማ ሊያ እንዳታዝንብኝ ነገ እንደምን እንዳደር መጥተህ ንገረኝ አለው። አባ ኢያሱም ከእርሱ ተለይቶ ወደ ቤቱ ከገባ በኋላ ሊያን በሀገራችሁ አባብተ ማርያምን ምን ይሉታል ብሎ ጠየቃት። ከነጽሮተ ስሉስ ቅዱስ የደረሰች ሊያም አባ ሀብተ ማርያም ብዙ ምስጢር የሚያውቅ እግዚአብሔርን የሚፈራ የበቃ መነኩሴ ነው ይሉታል አለችው። እንደ ሙሴ ኃላፊያትን መጻያትን የሚያውቅ ከእግዚአብሔር ጋር ፊት ለፊት ቀርቦ አፍ ለአፍ የሚነጋገር ነው ብላ ደግነቱን አስረዳችው። አባ ኢያሱም ይህ ነገር ከሰይጣን የተገኘ ነው እንጂ ከእግዚአብሔር የተገኘ አይደለም ብሎ በልቡ ጥርጥር ስለጸናበት ነገሯን አልተቀበለም። በዚያችም ሌሊት እህል ውሃን ሳይቀምስ አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን ስም በመጥራት ጸሎተ ንዋምን ለማድረስ ቆመ። ምእመናንን ንውሃቤ በሚልበት ጊዜ ከአንቺ ጋር እንኖር ዘንድ ጌታን ያጠቡ ጡቶችሽ ያቀፉ እጆችሽ ይጠብቀን የሚል ሲደርስ ያን ጊዜ ድንገተኛ መብረቅ በፊቱ ብልጭ አለ። የቆመባትም ምድር ተነዋወጠች። እጅግም ፈርቶ ወደ ምድር ወደቀ፣ እንደ በድንም ሆነ። በዚያች ሌሊት የማያውቀውን ነገር እየሰማ አባ ኢያሱ በግንባሩ ወድቆ አደረ። ወደ ንጋት አካባቢ ሲሆንም አባ ኢያሱ ተነሳ የሚል ቃል ሰማ። መልአኩም እጆቹን ይዞ በእግሮቹ አቆመው። በልስኪ ጻድቅ ሀብተ ማርያምን በመናቀህና በማቃለልህ ምክንያት የደረሰብህን የፈጣሪ ግርማ ታላቅነትና ኃያልነትንም ተመልከት አስተውላለው። አሁንም የሚነግርህን ሁሉ እመነው። ነፍስህና ስጋ ከእርሱ እስከ ዘላለም አይለይምና ለዘላለም ከእርሱ ጋር ትኖራለህ እንጂ። ወዲያውም በገሃድ ታየውና እኔ ቅዱስ ሚካኤል ሊቀ መላእክት ነኝ። አስቀድሜ በልጅነትህ በህልምህም የታየሁ እኔ ነኝ። አሁን ግን በግልጽ እታየህ ዘንድ አምላኬ አዘዘኝ፣ በግልጽ ፊት ለፊትም እናገርህ ዘንድ አለው። አሁንም አምላክህ ሊያጠፋ ፈልጎ ቢሆን ለማጥፋት የተወሰኑትን መላእክተ መዓት ወደ አንተ በላከ ነበር። ነገር ግን የይቅርታና የምሕረት መልአክ የሆንኩ እኔን በሰላም መነግርህ ዘንድ አዘዘኝና መጣሁ። አሁንም ኢያሱ ብዙዎች በዚህ ጻድቅ በአባ ሀብተ ማርያም ምክንያት አቃለውት በነፍሳቸው ይጎዳሉ። ብዙዎቹ በተሰጠው ቃል ኪዳንና ክብርም ስሙን ጠርተውት በሕይወት ይኖራሉና፣ ነገር ግን መድኃኔ ዓለም በራሱ ሲምል ሰማው። የሚንቁትን የሚያቃልሉትን አልምራቸውም፣ የሚወዱትንም አልተዋቸውም አልጥላቸውምም፣ ወደ ዘላለም ደስታም ይገባሉ ሲል ሰምቻለሁ ብሎ የመላእክት አለቃ ቅዱስ ሚካኤል ከነገረው በኋላ ተሰወረው። ያን ጊዜ ኢያሱ ተነስቶ ወደ አባ ሀብተ ማርያም ዘንድ ሄደ። ከእርሱም ዘንድ ደርሶ ከእግሩ ስር ወደቀ። እንዳበደም ሰው ከፊቱ ተንከባለለና ቅዱስ አባቴ ሆይ ቅድስናህንም እማልዳለሁ፣ ማረኝ። በአንተ ምክንያት በዚህ ሌሊት ጽኑ ቁጣ ደርሶብኛልና ይቅር በለኝ አባቴ በድያለሁና አለው። ይህንንም ሲናገር ከዓይኖቹ እንባውን ያለ መጠን ያፈስ ነበር። ክቡር አባታችን አቡነ ሀብተ ማርያምም ልጄ በአንተ ላይ ምን የደረሰብህ ነገር አለ አለው። ኢያሱም በመጠራጠሩ ምክንያት የደረሰበትን ፈጣሪ ያደረገበትን የብርሃን መብረቅ ከፊቱ እንደወደቀ ቅዱስ ሚካኤልም ታይቶ የነገረውን ሁሉ ነገረው። አባታችን አቡነ ሀብተ ማርያምም ልጄ ሆይ የመላእክት አለቃ ቅዱስ ሚካኤልን በምን መልክ በምን አይነት እሳየኸው? ምንስ ይመስላል አለው። አባ ኢያሱም የመላእክት አለቃ ቅዱስ ሚካኤልን በእጁ የወርቅ ዘንግ ትምህርተ መስቀል የሆነና በበትረ ወርቁ ላይም ማንም ሊያነበው የማይቻል የስላሴ ስም የተጻፈበትና በክንፎቹ ትምህርተ መስቀልና የአምላክ ምስጢር በቀስተ ደመና ያለበት ሆኖ አየሁ አለው። አባታችን አቡነ ሀብተ ማርያምም የመላእክት አለቃ ቅዱስ ሚካኤል ተገልጾ ስለታየው ደስ አለው። የመላእክት አለቃ ቅዱስ ሚካኤልንም በእውነት አይተኸዋል ብሎ ከወደቀበት ቦታ አንስቶ አንገቱን አቅፎ ሳመው። አቡነ ሀብተ ማርያምም ልብህ በጎ ነገር አስቧል፣ አፍህም እውነትን ነገርን ተናግሯልና እግዚአብሔር ኃጢአትህን ሁሉ ይቅር ይበልህ አለው።
ሐዋርያው ቅዱስ ዮሐንስ ቃል ሥጋ ሆነ የሚለውን መምህር እንጂ ቃል ሥጋ ሆነ የማይለውን መምህር አትቀበሉት እንዳለ ከእግዚአብሔር ዘንድ ተረዱ እንጂ የተጻፈው ሁሉ እኛ ልንመክርበት ስለተጻፈ ነገሬን ባትጠራጠር እኔ ንቀኸኝም ባላቃለልከኝ ቅዱስ ሚካኤል ባልተገለጸልህም ነበር፣ ልቦናህም ባልተመለሰም ነበር ቢለው ለቅሶውን ተወው። ኢያሱም አቡነ ሐብተ ማርያምን ትናንት የነገርከኝ የተረሳኝ ኃጢአቴን አስቀድሜ ለማን ልንገረው አለው። አቡነ ሐብተ ማርያምም ስምህ ኢያሱ አይደለም ስምህ ኢያሱ አይደለም ቢለው ኢያሱም ክቡር አባቴ ሆይ እስከዚህ ድረስ ስሜ ዮሐንስ ይባል ነበር አለው። ምድረ ቁትር በደረሰ ጊዜ ዘመዶቹ እንዳውቁት ራሱ ስሙን ለውጦ ዮሐንስ ብሎ ሰይሞ ነበርና። አቡነ ሐብተ ማርያምም ስምህን ስለለወጥ የረሳኸውን ኃጢአትን ሁሉ ሂደ ለዘካርያስ ቀሲስ ንገረው አለው። ንዑድ ኢያሱም ሂዶ ኃጢአቱንም በደሉንም ሁሉ ለቄስ ዘካርያስ ነገረው። ይኸውም ቀሲስ የአባታችን የአቡነ ሐብተ ማርያም የቤቱ ልጅ ነው። ቄሱም ዘካርያስ እንደሚገባ አድርጎ ንስሐውን ሰጠው። አባ ኢያሱም ከዚያች ቀን ጀምሮ ከአባ ሐብተ ማርያም ጋር በመስማማት ያገለግለው ነበር። ኢየሱስ ክርስቶስ አንድነቱን ሦስትነቱን ሲነግረው አፉንም ሲስመው ከእርሱ ጋር አለ። የሱራፌል ወገኖች በተዛመዱት ቅድስት ድንግል እመቤታችንም በተነጋገረችው ጊዜ ከእርሱ አልተለየም። መላእክት ሲጎበኙት፣ ነቢያትም ሲያነጋግሩት አብሮት ነበር። ሐዋርያት ሲጎበኙት፣ ጻድቃን ሰማዕታትም ሲባርኩት ከእርሱ ጋር አብሮ ነበር። ተራራን በመዞር ጊዜ፣ ድንቅ ሥራን በሚሰራበት ጊዜ፣ ወደ በረሃን በገሰገሰ ጊዜ፣ በአንድ ቦታን በጸና ጊዜ ከእርሱ ጋር ነበር። ወፊቱም ባለቀሰችበት ጊዜ፣ ትጉሃን መላእክትም ቦታውን ረበው በከበቡ ጊዜ ከእርሱ አልተለየም። በተሰጠው ሥልጣን ሁለቱን አጋንንት አስጥሞ አንዱን ጋኔን በለመለመው ተራራ በተወውም ጊዜ አብሮት ነበረ። ከተሰወሩ ቅዱሳን በተገናኘም ጊዜ የእሳተ መለኮትን ነገር በተናገረ ጊዜ ከእርሱ ጋር አብሮ ነበር። የጌታን ቃል በሚሰማበት ጊዜ ተገልጾለት ትንቢትን በሚናገርበት ጊዜ ከእርሱ ጋር ይኖር ነበር። እንደ መላእክት በክንፍ በበረረም ጊዜ የምሕረትም ጠል በላዩ ላይ በወረደም ጊዜ ከእርሱ ጋር ነበር። ሄኖክ የውቅያኖስን ጸሎት እንደሰማ የአጋትን ውሃ ነገር በሰማ ጊዜ እጹብንም ነገር በሠራ ጊዜ አልተለየውም። ተላላፊውን በሽታ ገስጾ ሕሙማኑንም ባዳነው ጊዜ ከእርሱ ጋር ነበር። በኋላም ሲከተል በፊቴም ሲሄድ ያለ እርሱ ፈቃድ ተለይቶ አይሄድም ነበር። አባ ኢያሱም ይህን ሁሉ ባየ ጊዜ የአቡነ ሐብተ ማርያምን ገጽ ከማየት ፈርቶ የሚያደርገውንና ያሰበውንም ሁሉ ይነግረው ነበር። እርሱም ቀኖና ይሰጥህ ዘንድ ለቄሱ ንገረውና ቄሱም እንደሚገባ ቀኖና ይስጥህ አለው። አቡነ ሐብተ ማርያምም እስከዚህ ጊዜ ድረስ ማይረገ ቅስና አልተሾመም ነበርና። በዚያን ዘመንም በእግዚአብሔር ፈቃድ ሁለቱም ተነስተው ሄደው በአንድ ቀን የቅስናን ማዕረግ ተሾሙ። አባታችን አቡነ ሐብተ ማርያምም ቅዱስ ኢያሱን የተሰወሩ ቅዱሳን ወዳሉበት ወደ ውሳጤ ገዳም አስገባው። ከአስራ ሁለቱ እጅግ ቁጥራቸው የሚበዛ ልዑል እግዚአብሔርን የሚያገለግሉ ብዙ ቅዱሳኖች ነበሩ። እሊህም አባ ዮሐንስ ከማ፣ አባ ሳሙኤል፣ አባ ቴዎድሮስ ይባላሉ። ሁሉንም ስም ለመጥራት ስለማይቻለን ቁጥራቸውም ስለበዛ አልጻፍናቸውም። አባታችን አቡነ ሐብተ ማርያምና አባ ኢያሱ በእንዲህ አይነት አብረው እያሉ የኤልያስ በረከት በኤልሳ እንዳደረ ያን ጊዜ የአቡነ ሐብተ ማርያምም ሐብተ መንፈስ በኢያሱ ባደረ ጊዜ እንደ አባቱ እንደ አቡነ ሐብተ ማርያም የተሰወረውን ሁሉ አዋቂ ሆነ። ክቡራን የሚሆኑ የእነኚህ የቅዱሳን ጸሎት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ልመናው ክብሩ በእውነት ይደርብንና ዳግመኛም አባታችን አቡነ ሐብተ ማርያም ያደረገው ተአምር ይህ ነው። ሆዱን የታመመ አንድ ሰው ነበር። ከዕለታት በአንድ ዕለትም ወደ አባታችን ወደ አቡነ ሐብተ ማርያም ገዳም ሂዶ አቤቱ አባታችን የዚህን ዓለም ሰዎች አዳንሃቸው ሲሉ እንደሰማው እኔንም ከጽኑ ደዌ አድነኝ ብሎ አምኖ ሰገደና ከመሬቱ አፈር አንስቶ በውሃ በጥብጦ በጠጣ ጊዜ ያን ጊዜ ይህን ካደረገው በኋላ ፈጥኖ ከበሽታው ስለዳነ ፈጽሞ በጣም ደስ አለው። ልመናው ክብሩ በረከቱም በአገራችን በኢትዮጵያ በደብራችን በደብረ ሰላም
በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር። አሜን። አቡነ ዘበሰማያት